ስለሀሩና ስለአንቺ ብዙ ነገር እንሰማለን፣ ግን አሁን ላይ ደግሞ ተጣልታችኋል የሚባል ነገር እየሰማን ነው። መጣላት ተጣልተናል። መቀሌ እያለሁ ገባ ነበር በጣም ነገሩ። ከዛ በመሆን ስልክ የምጠፋው ባይ ዘ ወይ ሜላት የእኔ እህት ናት። በዚህ አጋጣሚ በጣም ረባሽ ነበረች። የጠፋሽው ትዝ ይልሻል? በፊት ኢየሱስ መቀሌ ተደብቁ ምናምን እንትን ስለያል። ከዛ ወዴት ይሄዳል? ወጥቼ ሳይው እንዲህ ምናምን ነበር። ከዛ እኔ ራሴ ሄድኩኝና በቃ በዛው ጠፋው። አይ ቲንክ ብሬስ ካሰርሽ በኋላ መልክሽ ተቀየረ ያለሽ ሲል ብሶቹ ጭ በቲክቶክ የመጀመሪያ ክፍያሽ እና በክፍያው ምን አደረግሽበት? ለእናቴ ሰጠ። ቲክቶክ ክራሽ ነበረኝ አልዋሽም፣ ግን የሆነ ነገር አድርጎ አስጠላኝ። ማረሱ አጋጣሚ መቀሌ ያለው ለአሸንዳ ሂጄ ኮንሰርት የተዘጋጀ ነበር እና ሊትራሊ በቃ ሴቶች ነበሩ፣ በጣም ሴቶች ምናምን እየመጡ ያኩሻል ምናምን እና የሆነ በቃ ስፔሻል ሆን ከኔ አርቲስት ግን በጣም መወዳት ሰላም እንደ ሮል ሞዴል ነገር ነው። ብቻ ትመቸኛለች በጣም። እኔ የዩናይትድ ደጋፊ ነኝ። እኔ ሁለት ጊዜ ሰባት። እሺ ሜሉ፣ እስካሁን የምናውቅሽ በቲክቶክ ነው። በዩቲዩብ የመምጣት ሀሳብ አለሽ? ኤፒክ ሀበሻ። ሰላም ሰላም፣ ውድ ኤፒክ ሀበሻ ቤተሰቦች እንዴት ቆያችሁ? ዛሬም በሌላ በአዲስ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ በቲክቶክ የምናቃት ሜላት ወይንም ማይጂን ይዘንላችሁ ቀርበናል። ከዛ በፊት ግን የዩቲዩብ ቻናላችን ሰብስክራይብ ማድረግ አትርሱ። ሜላት እንግዳችን ለመሆን ስለፈቃደኛ ስለሆንሽ ከልብ እናመሰግናለን። ስለጋብዛችሁ ያመሰግናለሁ። እሺ ሜላት ቲክቶክ እንዴት ጀመረች? ቲክቶክ እኔ ላይክ በደንብ እንትን ፖስት አላደርግ ነበር መጀመሪያ። የሆነ ላይክ በሁለት ወር በአራት ወር ምናምን ነበር ፖስት ማድረግ። ከዛ የሆነ በቃ የሆነ ታይም ላይ ነው ላይክ ኮንሲስተንት የሆንኩት። ከዛ በቃ ብሎፕ መምሰረግ በዛው ቀጠልኩኝ። ስለዚህ አሁን ፉል ታይም ቲክቶክ ነው የምትሰሪው ማለት ነው? እስቲ ያው እየጠፋ ነው ግን አሁን እንትን ነው ትሰራ ትሰራ ና መሀል ላይ ሞቲቬሽን ታጣለክ። ከዛ በቃ እተዋል። ግን አሁን ከእንደገና በደንብ እንትላለሁ እሰራለሁ። እሺ ቲክቶክ ከጀመርሽ በኋላ ማትረሻው አጋጣሚ ምንድን ነው? ማረሱ አጋጣሚ እንትን ነው መቀሌ ያለው ስ ላይ እንደ ጥሩ አጋጣሚ ነው መጥፎ አይደለም። ግን ለአሸንዳ ሂጄ ኮንሰርት የተዘጋጀ ነበር እና ሊትራሊ በቃ ሴቶች ነበሩ፣ በጣም ሴቶች ምናምን እየመጡ ያኩሻል ምናምን እና የሆነ በቃ ስፔሻል ሆን ከኔ ሰው እና አይደለም ብለሽ ታምኛለሽ? ኦፍኮርስ ነኝ። ባይ ዘ ወይ ሜላት የእኔ እህት ናት። በዚህ አጋጣሚ እህቴ ነው ኢንተርቪው ማድረገው። ኮመንት ላይ አስቀምጡልን። ከሁለታችሁ ታላቅ ነው እንዴ? ማን ይመስላል? እሷ ናታ። ቲክቶክ ክራሽ ነበረኝ አልዋሽም፣ ግን የሆነ ነገር አድርጎ አስጠላኝ። ማን ነው ተናገሪ። ምን አድርጎ ነው ያስጠላሽ? ፍሬንድ ና ቲክቶክ ላይ ሰው ከእሱ ጋር መጣመድ አልፈልግ። ግን ዩኖ ላይክ ደ ኤክ የሚባል ነገር አለ። የሆነ ሰው ብቻ ኤክ ሰታቸው ቁ እሺ እንትን ነው የሆነ ቪዲዮን ያየው የሆነ አክት አሳየ መሀል ላይ። ከዛ በቃ አስጠላኝ። እንዲ እንዲ ምናምናለ በቃ ከዛ በቃ እና አሁን የለኝም። አይ ይህን ያልኩ አይደለም ግን በቃ ከዛ ክራሽ የጠፋ። አሁን ማንም የለም ማንም ክራሽ። ፌቨሪት ወንድም ሴት የሆነ ፖድካስት ላይ ብያለ በርጠሚስ እንትኑ የሆነ በቃ ላይክ ፓሽኑ ምናምን ይመችኛል እየነበረበት ምናምን አሁን ያለበት እሱ የሆነ ሞቲቬት ያደረገኛል ለእንትና ድዋል ምናምን ይህ ባምቢ ምናምን በቃ ላይክ ይመችኛል። እንትና ማን ነበረት ዩቲ ናት። ቲክቶክ ጋር ሲጀመር መጀመሪያ የምናውቃቸው ሁላችን እነሱ ይመስላል። በቲክቶክ የመጀመሪያ ክፍያሽ እና በክፍያው ምን አደረግሽበት? የመጀመሪያ ክፍያ 5000 ነበር እና ለእናቱ የሰጠው አምስት ሺ ሳታስጉኝ ዘይልሽም ለቲቲ ለእናቴ ሰጥቻት ነበረ። ሙሉን ወስዳ ሰጠቻት። ብር ነበር የተከፈላት።
ሙሉ ነስተ ሰጠቻት። ለታክሲ አልቆረጥሽም? ከሽ 5 ሳንቲም ምንም አላካ በቃ ላይ 5 ተከፈለኝ 5 ሺህ ሰጠች። የቀሚሱን ማስተዋቂያ አይደል? ቀሚስ የልብስ ማስተዋቂያ ያ ሙሉና ወስዳ ሰጠቻት 5 ሺህ ብር። የማዘር እንት እንዴ ነበር ደስ አላት። በጣም በጣም ፍሮድ ነበር። እሷ ራሱ ደውል እኔ ራሱ ደውል ይደስታል ነገረች ደስታ። አዎ ፕራውድ ሞመንት። ቲክቶክ መስራት የሌለበት ሰው ብለሽ የምታስቢው ሰው አለ? ያው ይኖራል ሰው ከረንትሊ ደግሞ በጣም ያው እኔም ለሌላ ሰው እኔ መስራት የለባትም ልባል እችላለሁ። ያንቺ ግን ምንድን ነው? ማን ነው ፐርሰናል ሰው? ፐርሰናል የለም። ያው ስለ ሀሩና ስለ አንቺ ብዙ ነገር እንሰማለን፣ ግን አሁን ላይ ደግሞ ተጣልታችኋል የሚባል ነገር እየሰማን ነው። ስለሱ መልስ እንፈልጋለን። ብዙ ሰውም ይፈልጋል። እንዴት አወቅሽ? ብዙ ወንድ ይፈልግ ይፈልጋላቸው። መጣላት ታው ተጣልተናል፣ ግን እንትን ነው ዲቴል መናገር አልፈልግም፣ ግን ስራ ሰርተን ነበር ነው አልተስማማን። በቃ ላይክ ብቻ የኔ ጥፋት አልነበረም። በብር ነው ብለን እናያዘው ነው ብሩ ሳይሆን ያው እሺ በብር ነው፣ ግን እኔ በብሩ አይደለም የሚጣሉት ነው መቃላውራም። ግን ኢትስ ኦኬ ካልፈለክ ያ ግን ያ ተጣልተናል። ሜላት ቲክቶከር ባቱ ምን ትሆን ነበር? ምንም ተማሪ ተማሪ በቃ አይ ኦልሞስት አሁን አሁን ያለኝ ኑሮ እንዳለ ሆኖ ላይክ ቲክቶከር አለም ታች ሃይ ስኩል ጋር ያለሽ ምናም የሆነ ምናስበው ነገር ነበር። አይ ቲክቶክ አልጀመርኩኝ እኮ ግን አሁን ታች ግሬድ ያለን የሆነ ራያችሁ ምንድነው ስንባል እንደዚህ መሆን እንፈልግ ነበር እንደዚህ መሆን እንፈልግ ነበር። አሁንም ያው የምትፈልጊው ነገር አይደል? ምን ያልኩስ ነገር አለ ይሄን መስኪ ዶክተር ትላለች ምን ትላለች? ከዛ ደግሞ የሆነ ይሄ በቃ ላይክ እንትን ትዝሻል ባሻንጉሊቲ ሳፍቲ ምናምን። አዎ ከዛ ፋሽን ዲዛይነር መሆን እንፈልግ ነበር ኢን ታይም ላይ። ከዛ በቃ በጣም ብዙ ነገር ነው የምፈልገው። ቤት ውስጥ ያልተቆራረጠ ልብስ አልነበረ የማሚን ቀሚስ ምናምን ንቁርጥባት ነበረ። ከዛ ታብድብኛለች። አዎ ሁሉም ነገር ተቆራርጧል። ኤቭሪቲንግ ቤት ውስጥ ያለ ነገር ቆርጣ አሻንጉሊት ነበረቻት እና ለእሷ ልብስ ሰፋለች ምናምን እንል ነበረ። ፔንትም ታረጊ ነበር፣ ትስልም ነበር፣ ስዕል ትስል ነበር። እንጃ በቃ ላይክ ሰው አልጠፋ እንጂ ጎበዝ ነበረች። ስዕል ትስላለች፣ ዲዛይን ታረጋለች። ሜቢ ወይ ዲዛይነር ተወኝ ነበር መሰለኝ። ፋሽን ዲዛይነር በዛ ብቀጥል በዛው ብትቀጥል ኢንትረስቱ በጣም ነበራት። ባለፈው የሆነ ኤፒሶድ ላይ የሆነ ኮንተንት ሰርተን ነበር፣ ወንድ ልጅና ሴት ልጅ ቤስት ፍሬንድ መሆን ይችላሉ አይችሉም የሚል ኮንተንት ሰርተን ነበር። ያንቺ አይዲያ ምን ይመስላል? መሆን ይችላሉ ወይንስ አይችሉም? በእኔ ፐርስፔክቲቭ ይችላሉ፣ ላይክ ከሴቷ ማለት ነው። ብዙ ጊዜ ግን በወንዱ ሳይድ ላይክ የሚሆን አይመስልም። ሴት ልጅ አሁን ላይክ እኔ የማውቀው እንደዛ ነው። ላይክ ለወንድም እኮ አለ በጣም እንደ ወንድምና እንደ እህት ምናምን ሆኖ የሚቀጥለው አለ። ላይክ ብዙ ፍሬንድሽፕ አለ፣ ግን ሞስትሊ አይታይም። ብትጠይቀው እምቢ አይልም። አሚን ላይክ አንድ ላይ ወድጃዋለሁ አንድ ላይ ምን ብትለው እምቢ የሚል ወንድ የለም። ላይክ ቤስት ፍሬንድ ምናምን ተብዬ ማለት ነው። እና አላምንበትም። በተለይ ላይክ ሪሌሽንሽፕ ውስጥ ሆነሽ ምናምን ወንድ ቤስት ፍሬንድ ምናምን አይቀበልም። በእኔ ፐርስፔክቲቭ መሆን ይችላሉ፣ ግን በእሱ ስለማይሆን የዋን ሳይድ ፍሬንድሺፕ ነው። ሴቷ ትችላለች፣ ሴቷ መቀጠል ትችላለች። አሁን በቲክቶክ በጣም ብዙ ሰው የሚያውቅሽ አይ ቲንክ ማይጂ በሚለው ቅጽል ስም አይዲያው ምንድን ነው? ስ አይዲያው ምንድን ነው? እናንተ ተፋፋ እንትን ነው ኤቨሪባዲ ኖስ። ግን እኔና ሀሩን ላይፍ ከገባን በኋላ we're friends and like we're friends though reject አይደለም ግን you know i don't know we were friends yesan time kaza ifin ይባላል እንትን ሰፋኝ ማለት ነው። ከዛ እሱን ጠርተውት ነበር like ምንድነው live stream ላይ ሳይመጣሉ ምናምን። ከዛ ጠርተውት freestyle ያረጉ ነበር። ከዛ ሀሩን ነው በቃ ተጫናቂ ማይጂ ኦኬ ላይክ በቃ እኔ ሪጀክት አድርጌ እሱን አትጫናነቅ በቃ ከዛ ብዙም ታለ። ስለዚህ ሙዚቃው ላንቺ ነበር ማለት ነው? ዘፈን ደስ ይላል። መቼ ቅድም ራሱ ስመጣ አንዱ እያለኝ ነበረ ማይጂ ምናምን ያ። እሺ ወደ በፊቱ ልመልስሽ።
እሺ ልጅነሽ ብታረጋቸው ነገሮች ሚስተር ላውታ ስራውዚና እሱ ኖሮል ሁሌ ትምህርት ቤት አስቸገር ነበር በፊት ማትጣላው ሰው የለም በጣም ኃይለኛ ነበረች እና አንድ ማረሰው አለ እኔም ሁሌ የምልሽ አውሪን እስቲ ንገሪ ማትረገዝ እሺ የትኛው ንገርሽ እኔ አላረኩት ጉድ የለም አዎ በጣም ረባሽ ነበር በጣም ረባሽ ነበር ግን በዛው ልክ ደግሞ አስተማሪሽ በጣም ይወድ አዎ ጎበዝ ናት ትምርቷ ላይ እኮ በዛው ልክ ደግሞ ረብሻል ያ በዛው ልክ ሁሌ ማዘሬ ሁሌ እንደሄደች ነው ለሷ ወላጃም ጪ ነው ሁሌ በቃ ሁሌም ጪ ትሄዳለች እንትን ነው ግሬድ የሆነ ኤሌመንተሪ ነው አዎ ኤሌመንተሪ ነው ከስድስት በፊት ብቻ ከስድስት በፊት ነው እስከ ሰባት ምናምን እና የሆነ ጎደኛ ነበረኝ ስሙም አልጠቅስም ግን አንድ ክላስ ሜት ነበርን በጣም እንደዋደው በጣም ማለት ነው እንደ ሴት ሁላ አይመታኝም በጣም እንደዋደው ከዛ እሷ ጋር ሄድ ነበረ አንድ ትምህርት ቤት ነበርን ግን ብራንቹ ይለያል ማለት ነው አንድ ኮምፓውንድ ነው ግን የሆነ ውጭ ወተሽ ምናምን የምትሄጂው ከዛ እሷ ስንት ነበረች በሁለት ክፍል በሶስት የምትበልጪ በሁለት ምናምን ብቻ እንደዛ ነገር ከዛ እሷ ጋር ሄዳለሁ ከሰዓት ልክ ስንለቀቅ እየሩጥን እንሄዳለን ደግሞ በጣም ጓደኝ ነበረኩ ግን በጣም እንደማደባለን አዲስም ሳይም ከዛ ልክ ስንለቀቅ ይሄዳለሁ ተማሪ እየወጣ እኔና እሱ እንደዋደባለን እሷ ፊት እንደም መጪ ከዚህ ወደ ልጅም ያባረታል ክላሴ በር ላይ ቆማሽ ደባደም ታገራግራለሽ ከሰሱ አይ በጣም ብዙ ታሪክ ነው ያለኝ በጣም ረባሽ ነበረች የጠፋሽው ትዝ ይልሻል በፊት ኢየሱስ መከራ ይሄ እንዴ ከክላስ በኋላ ያው በረዶ እንትም ማይል ማንም አልነበረም እቺ የበሱ በረዶ አለችው ከዛ ታላቅ ወንድም አለንና እሱ ገዝቶ ሲመጣ ያለው ተደብቁ መብላት አይቻልም ላይክ ያመን ነበር እኔ ደግሞ አለርጂ ምናምን አለብኝ የብርድ ነው አልችልም ከዛ ተደብቁ ምናምን እንትን ሲላ ያለው ከዛ ወዲት ይላል ወጪ ሳይው እንዲህ ምናምን በቃ ከዛ እኔ ራሴ ሄድኩኝና በቃ በዛው ጠፋው ለገዛ ቢ በጣም ስንት አመት ነበር አምስት ማለት ልክ ነኝ አልኩኝ ሄድኩኝ የት እንደሆነ አላቅም ከዛ በቃ ጠፋብኝ ማለት ነው ከዛ አጋጣሚው ሙስሊም ሲቲዩ ነበረች ነው ሲቲዩ ከዛ አቤቱ አስገባችኝ እና ልጅ የኔ ኩያ ወንዱን ሲት ብቻ ነበራት ምናምን እራት አብልታኝ ምናምን እነሱ እኔ ተመችቶኛል በቃ ደረቀ ቤታቸው ደግሞ ምን አባቱ እንደሚያክል በቃ ያበር ምናምን ተመችቶኝ የዳይኒንግ ቴብል ላይ ምናምን ነበረ የበላ ነው ወንዱን ሲት ብቻ አላቀም የሆነ ሲት መሰለችኝ የኔ ኩያም ትሆን ልጅ ነበረቻት ከዛ እኔ ረስቻቸዋለሁ በቃ ተመችቶኛል እነሱ ፖሊስ ጣቢያ ሂደው እና ማይሞን ያለቀኝ እብድን ይሆነ እንዴ ተገኘሽ ሲቲዋ የሆነ የጠፋው እንደሆነ አስተውቃለሁ የጠፋው ልጅ የሆነ አስተውቃለሁ ከዛ ሂደው ሪፖርት አደረገች ፖሊስ ጣቢያ ማለት ለንቻ ለግሪሽም ደግሜ ታቀያለሽ ከዛ ሪፖርት ስታረክ እናቴ እዛ ሂደው ሪፖርት አደረገች ከዛ እዛ ከእናቴ ጋር ምናም ተገናኘ መሰለኝ ኦኬ እነሱ ሪፖርት ሊያደርጉ አዎ ከዛ በደንብ ትዝ አይለኝም ብቻ ተገጣጠመ ምናምን በቃ ብቻ ተገኘ የሰፈሩ ሰው ሁሉ ነበር ደግሞ የወጣው ሲጠፋ ሁሉም በቃ ፖሊስ ጣቢያ ሂደው ምናምን እሷ አራቷን እየበላች ምናምን ነው እኮ እኔ ትዝ ይለኛል በስመ አብ እንጃ ትዝ ይለኛል መሰለኝ በዛ ሰዓት ቁጣ ይመጣል ብለሽ ነው ሰው ሲጠከኛ ቤት ፊት ለፊት ፎቶ ቤት ነበረ በጣም እንግባባ ነበር ምናምን ከዛ የትንትን ብለሽ ነው የጠፍተሽ ነው ምናምን ሲ ጣፍቼ ተገኘው ጣፍቼ ተገኘው እና ጣፍቼ ተገኘው በቃ ላይክ ማይ ኒክኔም ሆነ ጣፍቼ ተገኘው ኒክኔም ማረጉላት እና ግን በጣም ነበር የምታስቸግረው በፊት በቃ በጣም ረባሽ ነበረች አሁን የተረጋጋች አይ ኮራ ያኔ ጨምር እሺ በቲክቶክ ቪዲዮ ኮሜንት ስር የማትረሹ የሚያስቅ ኮሜንት ወይ ምናምን አጋጥሞሻል ከሰራሻቸው ቪዲዮዎች ውስጥ? ሰው ክሬቲቭ ለመሆን ይጥራል። እኔ እሱን የሚያስቀኝ እንጂ የሆነ ስፔሲፊክ ማስታወሳት ይለኝ እንዴ በቃ ላይክ የሆነ ስድብ ወይ ክሬት አድርጉ በሚያስቁኝ ምናምን የሆነ አለ አንዱ የሚያደርገኝ እኮ አያስቅም እኮ ግን
በቃ ለክ የሆነ ላይክ ለማግኘት አለ ኮመንቱ ላይክ እንዲገኝ ሆኖ ስድቡ ክሬቲቭ ነውና በቃ አሁን እዚህ ስትጋ ቁጭ ብሎ ተጠብቦ አስበውም ብለው ከዛ ዲሊት የሆነ ቀን ዲሊት ያደረኩታል። ኦኬ ኦፌንሲቭ ነው በጣም ነው ዲሊት ያደረኩት። ሰው ብዙ ነገር ይላል ኮመንት ላይ። አዎ ግን ላይክ አይ ዶንት ማይንድ ካዝ ሰው ኮመንት የሚያደርገው የራሱን ሪፍሌክሽን ነው ብዬ ነው የማስበው። እኔ ሁላ በጣም ላይክ ያዩታል ማይ ማምታ ያለች ሰውም ስለም ፋሚሊ ስለማየው እነሱ ሲያዩት ደስ የማይል ነገር ነው እንጂ ማጠፋው እኔ አላጠፋም። እኔ እንደውም በጣም ነው የምናደደው መጥፎ ኮመንት ሳይ፣ የምር በጣም ነው የምናደደው። ኮመንት አድርጉ ሪፕላይ ላረግልና ይላል ብሎክ ያደርጋል ኮመንት ባረው ቁጥር ጥሩ ነው፣ ግን አንዳንዱ መጥፎ ነገር ይላል ሪፕላይ ላረግልና በቃ እንደነሱም አልሆንም ብዬ ሌቪልሽን ዝቅ ማድረግ ነው። እንደዛው መተው ነው። ቲክቶክ ላይቭ ስትሪመር ነሽ ነው አይ ቲንክ ላይቭ ስትሪመር ነው የሆነ የሆነ ታይም ላይ ላይቭ ገባለው ገባ ነበረ መቀል እያለው ገባ ነበረ። በጣም ነው ገቡ እዚህ ስመጣ አልተመቸኝ ምናምን፣ ከዛ በመሀል ስልኪም ጠፋ። ስልኪ ከዛ በቃ እሱ ሌላ ፖድካስት ነው ያስፈልግ ሃይላይት ነገር ሃይላይት። እሺ ፍላይት አመለ መቀል የሚል ነበረብኝ ለኒው ይር ሩብ ነበረ ዋላ። ከዛ ሩብ ነበረ ፍላይት አክብሬ ለቤት አክብሬ በቃ እኔ እዛ ነበረ ልካ እዛ አንድ ሰዓት የሚደረስበት ሰዓት ነው። የዕለት ሁለት ነበር የባህል ቀን ስራ ነበረኝና ለሁለት ቀን ነበር ምቆ። ከዛ እንትን አመለጠኝ እኔ የመሰለኝ አንድ ሰዓት ቦርዲንግ ታይም ነበር የመሰለኝ። ከዛ ኦልሬዲ አምልጦኛል እኔ አጠልጥ ያልኩ ሲል የለም ተዘግቷሉ ላይ እንትኑ ማለት 11 ተኩል ነው የሚዘጋው መግቢያ። ከዛ አምልጦኝ ተናድጄ ቸኩኝ ነው የወጡት ደግሞ ተጣድፌ ከቤት ምናምን። ከዛ ልክ አምልጦኝ ምናምን መንገድ ላይ ራይድ ምናምን ብሎ ብቻ ገባው ስልክም ያወራው የሆነ መልቲ ታስክ ማድረግ አልችልም ታርጋ ላይ ሆን መኪና ላ ትዝ አይለኝም ምን እንደሆነ። ከዛ ገባው እቃ በጣም ላይ ጊዜ ነበረ ምናምን እቤት ስደርስ ላይ ሾልኩን አላውቅም ብቻ ጥዬ ወረድኩኝ። ኦኬ ታክሲ ውስጥ ረስተሽ ራይድ ውስጥ ከዛ እቤት ገብቼ ምድ ፍላሽ ላይት ላበራ ብፈልገው የለም ቦርሴ ውስጥ ምን የለም። ከዛ በቃ ስንደውል ደግሞ ሶስት ምናምን ላይ ጠራ። ከዛ ስዊች ኦፍ ከዛ በሎኬሽን ሳይሆን ሌላ ቦታ መሰለኝ በነገታው ማለት ቀጨኔ ምናምን መድኃኒዓለም መሰለኝ ቀጨኔ መድኃኒዓለም። ኦኬ ኤግዛክት ፕሪሳይዝ አይመስለኝም አይደነው ወይ እንዲህ እንደሆነ አላውቅም። ከዛ በቃ ተስፋ ቆረጥኩ። እሺ ትንሽ ጌም እንጫወት አይ ቲንክ ጌም አለ። ሄድሴት ታረጉና ሙዚቃ ይከፈትላችኋል። ከዛ እኔ የምለውን ነገር ያፌን እንቅስቃሴ በማወቅ ማወቅ እኔ የዩናይትድ ደጋፊ ነኝ። ቀስ በላት እኔ የዩናይትድ ደጋፊ ነኝ። የምገምተውን እንስማ ኳ እኔ የዩናይትድ ደጋፊ ነኝ። እኔ ሁለት ጊዜ ሰቦስ ሶስት እድል ነው የምሰጥሽ። ሶስት እድል ነው። እኔ የዩናይትድ ደጋፊ ነኝ። እኔ የዩናይትድ ደጋፊ ነኝ። እኔ የሁለት ምናምን ነው። ልክ አይደለሽ። ኦልሞስት አንድ አለ። እኔ የዩናይትድ እኔ የሁለት ደጋፊ ነኝ። እኔ ሁለት ደጋፊ በቃ እኔ የዩናይትድ ደጋፊ ነኝ። ዛሬ ቀኑ እሁድ ነው። ዛሬ ቀኑ እሁድ ነው። አስመላ ስቱዲዮ ነው። ይሄ አስመላ ስቱዲዮ ነው። ነገ ቀኑ ሰኞ ነው። ኖ ኖ ነገ ቀኑ ሰኞ ነው። ነገ ቀኑ ሰኞ ነው። ያ አሁን ከምሽቱ 1 ሰዓት ሆኗል። አሁን ከ
ከምሽቱ 1 ሰዓት ሆኖ አረ መች እግዚአብሔር እንዴ ረጅም ሴንቴንስ ያሽኩ ቃል በጣም ረባሽ ናት ቃል በጣም ረባሽ ናት ቃል በጣም ረባሽ ናት ይሄ ፋክት ነው ሄርሚ በጣም ረባሽ ናት ሄርሚ በጣም ረባሽ ናት ሰማኛልሽ ማለት ነው ሰማኛልሽ እሺ የመጨረሻ መለያ የሚሆነው ይሄኛው ሳይሆን ሌላ ጌም ነው እሺ በ10 ሰከንድ ውስጥ ምን ያክል የአፍሪካ ሀገር መጥራት ትችላላችሁ ወይኔ ቃል ኢትዮጵያ ቃል ስንት ትጠራለሽ እየቆጠረቻቸው ነው መቁጠር የለብሽም አላቅም ጭራሽ እኮ የሆነ ቁጥር ጥሪ ከዛ ካንቺ የሚያሳድግ ሰው መጨረሻ ይጠራል ማለት ነው አረ በጣም ያሳድጋሉ ስንት እሺ አንቺ 3 4 4 ማርቲ 6 ሜል 6 አቀር ካሰብኩት አሁን እንጃ ግን 4 5 እሺ 6 ከእናት የሚያሳድግ ሰው ሁለታችሁ እኩል ስለሆናችሁ ማለት ነው 8 ረረረረ አስባ ነው እሺ ታሳድጋለሽ ምን 10 8 ነው ያለችው ሷ ከሷ በላይ መጣለች ትችያለሽ ሜል ሜል ከ8 በላይ መጥራት ትችያለሽ እሺ ማምከር ይችላል የፈለግሽን ቁጥር መጥራት ትችያለሽ ከዛ በኋላ ትጀምራለሽ እሺ 9 9 እሺ ሄርሚ 7 አይ ማሳድግ ማሳነስ ይችላል አቺ እሺ 9 ጥሪ ማለት ነው አንቺ ታሳድጋለሽ አንቺ ቃልስ ከ8 ከፍት ያለሽ ካል ጠራህ አይሰጥህም ካሉ አይሰጥሽም እንዴ በ10 ሰከንድ ውስጥ እኮ ጀመር አ ታሳድጋለሽ አራ ሳድክ እሺ ጀመር ይሜል ከበስቲ ባልፋቢ አንጎላ ቤንዚላንት ነው አፍሪካ ነው ቶሎ በ10 ሰከንድ ነው የቆጠርኩ በሰከንድ በ10 ሰከንድ ውስጥ ቶሎ በ አንጎላ ቤንዚላ ኮንጎ ዲቮር ሳውዝ አፍሪካ አንቺ መቆጠርሽ ኬንያ ኢትዮጵያ ታይማልቆ 10 ሰከንድ ሞልቶ 22 ሰከንድ አይኔ በጄ ዝም ብዬ ካውንት ያርኩ ነበር በአልፋቤት ዝም ብል እኮ ይመጣልሻል እነዚህ ታስቢ ግን የሆነ ስንት ነው 10 ሰከንድ እሺ ኢትዮጵያ ኤርትራ ጊኒ ጋና ኮንጎ ሳውዝ አፍሪካ ኢጂፕት ዛምቢያ ሱዳን ደቡብ ሱዳን ታይም አልፎ ደቡብ አፍሪካ ደብረ ብርሃን ታይም አልፎ ደቡብ አፍሪካ ደብረ ብርሃን ስንት ነው የጠራሽ 9 ሄደሻል 9 ይደሻል ማለት ደቡብና ሳውዝ አፍሪካ ደቡብ አፍሪካና ሳውዝ አፍሪካ ብለሻል እሺ አሁን ይሄ የመጨረሻ ነው አሁን ያሸናፊ የሚለይበት ነው የኢትዮጵያ ሴት አርቲስቶችን መጥራት ስንት መጥራት ትችያለሽ ዋይ ቀለል ሁለቱን ምን አድርገ ወንድም ሴት የሚሆን አርቲስቶች 10 ኦ ወንድም ሴት ነው አስር አለ ነው አርቲስት ማለት ላይክ በዘፋኝ ነው እሱ ሙቪ አይ በሁሉ ማርቲ እንጃኒ ብዙ ስም አላውቅም አምስት ኖ ማሳደግ ነው እሱ 10 ካለች እሱ አሁን ሚኒመም ነው ማለት ነው ከሱ አይኩል እሺ ሜል ኦኬ 11 ሜቢ 11 ታሳድጋለሽ 12 ጫራ ታሳድጋለሽ አንቺ 12 ታሳድጋለሽ 14 14 ያ እሺ ወጣውን ኩማለኝ እኔ 15 ታርግ 15 እሺ 16 16 18 እኛንም ጨምሮ 18 እሺ አርቲስት ከተማ አልችልም ከዛ በላይ ማርቲ 18 ያባት ስም የሌለው ነው አይ ቲንክ አልችልም ከ18 ከፋት እሺ አይ አላልኩ 18 ሰከንድ ያዝል በ10 ሰከንድ ውስጥ ነው አረ 18 ማ አይሆንም 10 ሰከንድ ያዝባስ በ20 ሰከንድ እሺ አይ ላንቻን ቦነስ እንስጥሽ 5 ሰከንድ እንጨምር ምክንያቱም እንዳትመልሽ ነው የሚፈልገው 18 አይደለም በአንድ ሰከንድ አንስም ብትጠራው እሱ ላይ 20 ሰከንድ ማለት ነው ሁለት ይጨምርላስ ነው 20 በአንድ ሰከንድ ሁለት ሰው ልጠራልሽ ነው አጠራም በቃሽ 20 አድርግላት ጀምር ጀምራን ጀምር ሳያት ሃናን ሰላም ግሩም ናቲማን ዘሪቱ ሰላሞን ሚካኤል በላይነ ሚኪያስ ኤርሚያስ 10 ደርሰሽ 8 ይቀርሻል
ማንን ጠራ? ማን ደምስ ጠራ? እኔ ቀረው እኔ ቀረው። ሩታ አለቀ። 11 ነው። ማን ደምስ ማቀላቂ? ስለዚህ በሚያሳዝን ሁኔታ ካርዱን ያሸነፈ ሰው የለም። ለኢፒክ አበሻ ገቢ ሆኗል። ተመላሹ እንዴ? እነሱን ማጫወታቸው እንጂ የሆነ ነገር ጠይቃቸው ነው የመለሰ ሰው ነው። እንደ ባለፈው ሰምና ወርቅ ምናምን። እሺ ሰምና ወርቅ ልጠይቃቸው? ላይክ እሺ አሁን የሚጠይቃችሁን ቅኔ ህብረ ቃል ሰምና ወርቅ ያወጣ ኮሜንት ጋር አስቀምጡልን። አወጣችሁ ሞጣ ቀራኒዮ ምን ነው አይታረስ በሬሳ ላይ መጣው ከዛ እስከዚህ ድረስ። አረ በስመት ድገምላችሁ እስኪ አይደል? ይሄን መልሰን ካርዱ አይሰጠን? ኖ ይሄ ለተመልካች ብቻ ነው እንትን ካርዱ እነሱ እንዲሸለሙ ማለት ነው። ሞጣ ቀራኒዮ ምን ነው አይታረስ በሬሳ ላይ መጣው ከዛ እስከዚህ ድረስ። የዚህን ቅኔ ህብረ ቃል ሰምና ወርቁ ኖ አንቺ ማመልሳሽ ኖ ኖ አይደለም። ይሄ ለተመልካች ነው። ማውራቱ ምናምን እኮ ቀላል ነው ግን ሳብጀክቱ አይከብዳችሁ? ያ ከባድ ነው ሳብጀክቱ በጣም። ይባልፈው ከእንትን ዝቅ የሚለው የኔ ማለት ነው። እስቲ አው ይሄን ደግሞ አንድን ጠይቅሽ ትንሽ እንቱ ካልስ ምንድነው? ሰምና ወርቅ ሰምና ወርቅ ማለት ነው። አባ ክሊሉ ሳህን አምጧሉ። ባለፈው ጠይቀናችሁ ነበር ተመልካቾቻችን። አባ ክሊሉ ሳህን አምጧሉ። ሳህን አምጧሉ። አባ ክሊሉ ሳህን አምጧሉ። ሞክሬ የሆነ ቃሉ ጠበቅና ላላርክ ህብረ ቃሉ ነው የሚሆነው። የዚህ የመጨረሻ እሱ አይደለም፣ ህብረ ቃሉ እሱ አይደለም። ግን ከሁለተኛው እንትን ነው ያለ እኮ ሁለተኛው ከሁለተኛው ላይ ብዙ ጊዜ የመጨረሻው ነው አሜን። ግን የመጀመሪያው የሚሆንበት ኬዝም አለ። አባ ክሊሉ ነው የሚጠብቅም አለ ይላል። ከዛ እሱ አባ ክሊሉ ሰሙ አንደኛው ስማቸው አባ ክሊሉ አባክሊሉ ባክሊሉ አባክሊሉ አንደኛው ስማቸው አባክሊሉ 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 ስማቸው ማለት ነው። ሁለተኛው አባክ አባክ ይምባማማባክ አይደለም አይደለም አባክሊሉ ላይክ አባክ ዩ ኖ ወርድ አለ ላይክ ሚኒንግ አለ። ኖ ኖ አይደለም አባክሊሉ አባክሊሉ ሊሉ ልክ ነው ላይክ አባክ ግን ጠበቅ ነው። ጠበቅ አድርጊ ሊሉ ነው አውጫት። ወደ ቤቷ ትሂድሳ ጥብቅ አድርገሽ አንብቢው። አባክ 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 ሊሉ በቃ ተው እንንገር አባ አክ ሊሉ መጨረሻው ሲነገር አባክ የሆነ ወርድ ነው የሚመስለኝ። አባክ አንድ ላይ ያሽ አባክ የሆነ እንደ ሌላ ነገር ነው ያሽ ምን አባክ ነገ ኦኬ የእሷም ሊሆን ይችላል መልኩ እንግዲህ አባክ እሷ የመሰላት የሆነ ማዘን ማልቀስ አነባክ አይደል የሚባለው እንደዛ መስሎሽ ነው። እኔ አስተምርሻለሁ ይዞሽ በጣም አታስቢ። እኛ ሀይ ስኩል ላይ እኮ አልተማርንም እንትን አማርኛ ሳብጀክት እና ቅኔ ምናምን ምናምን እስካሁን አላውቅም። እኔ ዘይቤ ይሻላለሁ። ምሳሌ ያን ዘይቤ ማውቀው ግነት ዘይቤ ግነት አይ ዘይቤ ግነት አውቃለሁ። ነገሮችን አማርኛ ሆነ ሳደፍ መምህር ማን ታዲ ለዛ ነው እንጂ አንተ ነው አንተ ጎበዝ አንተ ሁኛለሁስ በዝም ታስተምረናል። ሙዚቃ አሁን ወደ ጥያቄያችን መልስ ትንሽ ተዝናንተና ሙዚቃ ታዳምጫለሽ? በደንብ ከአልበም እስኪ ከቅርብ ጊዜ ኮት አይ መጀመሪያ ከ ቱ ቢ ኦነስት እኔ ላይክ የዚህ ሀገር አሁን ነው መስማት የጀመርኩት ላይክ አሁን የሚወጡትን 90ስ ደስ ይለኛል ግን ይሄን ያህል ላይክ እንትን ላይክ የነሱ ምን እንደና አይደለሽ? አዎ ግን ደስ ይላል የሚመቸኝ አለ ግን ሙስሊ የውጭ ነው በብዛት። ኦኬ አዎ የአማርኛ ሰማለው ላይክ በጣም ደስ የሚለው አሉ በጣም አለ ግን እንዲባል በሜቢ አሁን የቬሮ ቬሮኒካ ዳነ የወጣው አልበም ታውጪ ካውጪ አልበም ሳይሆን አርኤንቢ መቼ ያለክ እነ ብራይሰን
Brent, The Weeknd. ይቀጥል መቃለክ ምርጫ ግን ሞስሊ ለግ እንትኑ R&B ምናምን ምርጫ። እሺ ሙዚቃ ከማዳመጥና ፊልም ከመይት ምረጭ ብትባይ ወይ ደሞ መጻፍ ከማንበብና ፊልም ከመይት አይ ቲንክ ሁለቱ ትንሽ ኮምፒየር ስለሆነ መጻፍ አንባለው ምናምን ቢ እንትና አይደለም ላይክ እንደዚህ አንባበኝ አንባቢ ነኝ ምናምን አይደለም ግን ይሄ ላይክ እንትላይ ብቆቹ ምናምን አንዳንዴ አንባል ከሁለቱ ምረጭ ብትባይ እኮ ስልክ ሰው መጻፍ ብዙም ስለማን ስለማላነብ ወደ ፊልም ወደ ፊልም ሲሪስ ሙቪ ያይሽ የታመች ሺግዚ ማይዳግመኝ ጀምረው ነበር ከሶ ዘ ቫምፓየር ዳይሪስ ኦኬ ጨርሰሻል ጨርሰሻል አ በጣም ላይክ ደጋግመኝ አይዩት ዘ ቫምፓየር ዳይሪስ ማለት ነው ማለት ነው ጎስ አትራላ ግን እንዴ ድሮ ካዴ ጋር ነበር ማለት እኮ ድሮ ጆጆ ግን ተዛይንሽም ብዙ ጊዜ ስጠይቀሽ መጨረሻው ምናምን ስናድርሽ እስ እንደዛ ሆኗል ምናምን ነው የምትለው አው ረሳለሽ ታልኩ እኔ ረሳለሁ በጣም እኔ ጭራሽ እኔ አሁን ላይክ ሶስተኛ ጊዜ ጀምሬው ነበር ሁሉ እሺ ከዲመና ከዚህን ዲመን ኢትስ ኦብቪየስ እሺ ራስሽን ከዛሬ ከአምስት አመት በኋላ ሜላትን ምን አይነት ቦታ ላይ ማግኘት ትፈልጋለሽ what's your goal አይ ዶንት ኖ ላይክ እንዲ ፕላን ለኝም ግን ቢያንስ አሁን ካሉበት በጣም የተሻለ አምስት እጥፍ የተሻለ ሰክሰስፉል ሁኚ በጣም ባይሆንም ቢያንስ የሆነ በቃ ላይክ የሆነ ፕራውድ ሞመንት የሆነ ነገር ይኖረኛል ብዬ ተስፋ አደርጋለሁ። ፕራውድ ሞመንትሽ ምንድን ነው? ፕራውድ ሞመንት ጠይቀታ በቃ proud moment yeah like I bought a phone by Catalan to the attention እና በቃ ስልክ ይጠፍቶ ምናምን በጣም አስጠልቶኝ ነበርና ከዛ ፕሮሞሽኖች ምናምን ሰርቼ በቃ ላይክ ስለዳልኩ ስልኪም ጠፍቶ ነበር ምናምን የሆነ በጣም ያስጠላልም ብቻ you know the feeling ስልክ ትልቅ ምን ትንሽ እንኳን ትጠፋ ያለው feeling ከዛ ቲክቶክ ነው ማልሰራም it's been like 10 days ምናምን ፖስት ካርኩ አሁን ሁላ ማለት ነው ከዛ ጌትም በቃ ላይክ ሰራርቺ ምናምን የሆነ it's like ቻው ውድ ነው ስልኩ እና ገዝቺ surprise አለ ምናምን ያልኩ ነበር ቤት የመጣሁት ማለት ነው ከዛ they're like በቃ እነሱም ደስ አላቸው በጣም it's like I was proud of them. አይ አርፍ ነው እንትን ሰርተሽ ባለሽው ነገር ስታረጊ ኤግዛክትሊ ደሞ ላይክ በትንሽ ቀን መሆኑ እኔ ደስ አለኝ። ስፒኪንግ ኦፍ መቆረጥ በጣም ነው የምትወደው መቆራረጥ ማለት ነው ከልብስ አልፋ ጸጉራን ትቆርጣለሽ ምናምን ከዛ ይሆነ ቀን ጠፋችብን ማለት ነው ከዛ ኪቹን በሩን ቆልፎ አይላል በማረ አይዲሽ ምን ማርጋ አይላል ቆራ እሰይ አይላሽም ቆረጥ እኔ ማርጋ ጋር እኔ ግን ምን ነው ጋጣ ነው ጓደኛዬ ለቁጥ ይሄ ማርጋ ጋር እንሞክረው ብላችሁ ምን ማለት ነው ሞክሩ እኔ ምንም አይመስለኝም እኮ ለክ የሆነ ኢቭን ግሬድ 8 ሁላ ቆርጫለሁ እኮ የሆነ ትትሻውን ቀቀልሽ እኮ የሆነ ቢያንስ የሆነ ተልቀሻለኝ ምንም ያልመሰለኝ ማለት ጸጉሩ እኮ ይሁን አሩ ነው አንቺ ለምቆረጭ እኔ እብድ ነኝ የማረገው ነገር ጸጉሪን ቆርጣለሁ በቃ የማልቆርጠው ነገር የለም ማረም እና በጣም ያስጠላኝ በጣም በቃ ሁሌ ሳይት አይላሽውን የዩታ ነበር እና ደግሞ ይችላል አይደል ሁሌ ሳይት አይላሽ እና ደግሞ ቆይቶ ነው እንትን የኔ መላጣ ነው የሚሰማሽ አይንሽ መላጣ የሆነ ነው የሚሰማሽ እኔ እናቴ ፊደዩ እና በጣም በጣም ነበር መታስቀኝ በቃ የሆነ ነገር ቦታ ከጠፋች የሆነ ጥፋት እየሰራች ድምጽ ከጠፋ ምናምን ቼክ አርጓቱ ላይ ባለበት ምን ያረጋ ምን ያረጋች ምናምን ኳስ ታያለሽ እንዴ ማየት እንዲቁጭ ምናምን ሳይሆን እስ ላይክ ያ ጓደኞቹ የሚደግፉት ምናምን ሲደግፉ ከነሱ ጋር እኩል ላይክ ቺ ያረጋለሁ እንጂ እንዲ አንተና ድጋፊ ምናምን ላገባው ቡድነሽ ነው አው በቃ ላይክ ላገባው አው አው ላገባው ነኝ ብላ ተስማማች እኔም ላገባው ነኝ እኔንም ፕሮፍ ያረኩት ደግሞ ይሄ ኤምባፔ ምናምን ሲጫወቱ መጨረሻውን እያየን ነበር ፋይናሉ እዛው ጋር ነው ያየሁት ተመቸኝ ኤምባፔ ማለት ነው
ከዛ የፍራንስ ነኝ በቃ ቢስ እኮ ላገባ አይደለም ታዲያ አገባ አገባ ሲያገባ እኔስ ገብ it's like how nian አሁን ብዙ ጊዜ አሁን ሞር ኮምፒቲሽናሊቲ ሮናልዶ እና ሜሲ አይደለ እኔ ሁለቱ ነው የሚመቹኝ it's like that month ይሄ እንደዚህ መሆን አይቻልም እንደዚህ መሆን አይቻልም እንት ነው it's not about the team ነው ማለት በቃ ፐርፎርማንሳችሁ ነው የምታየው like you know ሁለቱንም ማውደድ ከቻልክ ታጎዝ እሱ ማሬም ነኝ ማለት ኢቭን ማሬም like የት ክለብ ሁላንዱን አላቀ ድሮ ግን ኔይማር ይመቸኝ ነበር ኔይማር አሁንስ ኔይማር አሁንም ይመቸኛል ግን like ድሮ አይ ቲንክ ብሬስ ካስተርሽ በኋላ መልክሽ ተቀየረ ያለሽ ሲል አዎ እኔ ብሶቹ ጥይ መሰልሻል እሺ ባገኘው ብለሽ የምታስቢው ቲክቶከር ኦር ታቂሳለ ቲክቶከር የሆነ ኩላ ማለት እንጃ ቢሚሉ ይመስለኝም ግን እንትና ቢሚሉ ያልኩሽ ቲክቶከር ነው ኩላ ማለት ኮኦፕሬቲቭ ናቸው ብዙ ጊዜ አርቲስት ግን በጣም ሞዳት ሰላም እና ባገኘው ደስ ይለኛል እሷ ኋላ ታገኛታለች እሷ በጣም ትመቸኛለች ስ ላይክ ዩ ነር እንደ ሮል ሞዴል ነገር ናት ቻት መቸኛል ስለተም ቲክቶከር እና ለከማሪ እንት ነው ስታስብ አይመጣልሽም ሰላም ግን ኦሬዲ ላይ ከድሮም የሆነ የነበረች ናት ቲክቶክ ግን እና በቃ ላይክ በኋላ ባስበኩ ከዚህ ጋር ከሷ ጋር ከዚህ ልጅ ጋር ኮላብ አረጋግላል አሁን ግን አይመጣል ቲክቶክ ላይ ብለ የተሰጠሽ ከፍተኛ ጊፍት ምንድን ነበር ሚኒ አንበሳ ሁለት ስንት ነው ባንዲ ባንድ ቀን ሁለት ባንድ ቀን ሁለት እሺ ሜሉስ ካሁን ምናቀሽ በቲክቶክ ነው በዩቲዩብ የመምጣት ሐሳብ አለሽ ዩቲዩብ የሆነ በጀምር ደስ ይለኛል የሆነ አሁን ላይ ኢኩፕ ላይክ ዘ ካሜራ ምናምን ይለኝም እና ሐሳብ አለ ፖድካስት ምናምን ነው ያሰብሻለሽ ወይ ፖድካስት ሳይሆን ዴይሊ ቪሎግ ምናምን እኔ ላይክ ብቻ አሉ የሆነ እኔ ማይንድ ላይ ያሉ እንትኖች አሉ እና እንጠብቅ ጠብቁ እስቲ እንጠብቃለን አላቀም እርግጠኛ አይደለሁም እና እስቲ በሐሳብ ደረጃው እሺ ሜላት አክብረሽን እንግዳችን ስለሆንሽ ከልብ እናመሰግናለን ከማጠቃለላችን በፊት ማመስገን የምትፈልጊው ሰው ካለ ወይንም ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ እናንተ አክብራችሁ ስለጠራችሁ ያመሰግናለሁ አመሰግናለን እኛም ማመስገን የምፈልገው ፋሚሊዎች ቲክቶክ ላይ እኔ ለሚከተሉኝ አመሰግናለሁ ቴንክ ዩ የሚንሰላት በጣም ዮ እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበር በቀጣይ ቪዲዮ እስከምንገናኝ ባይ ባይ ቻው ባይ ኤፒክ ሀበሻ